አቶ አባዱላ ገመዳ የቀድሞ የተወካዮች ምክር ቤት አፈ ጉባኤና የኦሮሞ ክልል ፕሬዝዳንት ሆነው ያገለገሉት እንዲሁም ፓርላማ ውስጥ ሳቅ በመፍጠር የምናቃቸው አቶ አባዱላ ገመዳ ስማቸውን ከቀየሩ ዝነኛ ሰዎች መካከል አንዱ ናቸው። አቶ አባዱላ ገመዳ የቀድሞ ስማቸው ምናሴ ወልደ ጊዮርጊስ ሲሆን በኦሮሞ ባህል መሰረትም የጦር መሪ ለሆነ የሚሰጠውን ስም እንዲይዙ ሆነዋል። Maybe after now on we'll benefit each other. We need each other. And we work each other because we know each other. ሰባተኛ ማዲንጎ አፈወርቅ በነ ኤፍሬም ታምሩ ሙሉቀን መለሰና ኤልያስ ተባባል ተጽኖ ውስጥ የወደቀው ብላቴና ገና በልጅነቱ ነበር በሙዚቃ ፍቅር የተለከፈው። የሚያደንቃቸውን ድምጻውያን ድምጽ በማስመሰል ሙዚቃን ሀብሎ የጀመረው ድምጻዊ ማዲንጎ አፈወርቅ ገና በ10 አመቱ ከቤተሰቦቹ ተለያይቶ ነበር በአቅራቢያው የሚገኘው የጦር ሰፈር የተቀላቀለው። ማዲንጎ ስማቸውን ከቀየሩ ዝነኞች አንዱ ሲሆን ቤተሰቦቹ ያወጡለት ስምም ተገኝ አፈወርቅ ነበር። ያንገት ማተቤ ገደነው ሰዋክባሪ ለክምደነው እንደውንም ስድስተኛ ዳይቆን ዳንኤል ክብረት አብዛኞቻችን በሚጽፋቸው ወጎችና መጣጥፎች የምናውቀው ኡቁ ምሁር ዳይቆን ዳንኤል ክብረት ስማቸውን ከቀየሩ ዝነኛ ኢትዮጵያውያን መካከል አንዱ ነው። የቀድሞ ስሙ ትርሞ የኢትዮጵያ ጠቅላይ ሚኒስትርና የትግራይ ነጻነት አውጪ ግንባር ወይም ህዋት ዋና ሊቀመንበር በመሆን ያገለገሉት አቶ መለስ ዜናዊ የቀድሞ ስማቸውን በመቀየር አዲስም ከያዙ ሰዎች መካከል አንዱ ናቸው። አቶ መለስ ዜናዊ ስማቸው ለገሰ ዜናዊ የነበረ ሲሆን ስልጣን ላይ ከመጡ በኋላና በረሃ ላይም ስማቸውን መቀየራቸውን ለማወቅ ተችሏል። አራተኛ ድምጻዊ ኤልያስ ተባባል በተወዳጅ ሙዚቃዎቹ የሚታወቀው ኤልያስ ተባባል ስማቸውን ከቀየሩ ዝነኞች አንዱ ሲሆን የቀድሞ ስሙ ለዋጥክ ተባባል የነበረ ሲሆን ወደ ኤልያስ ተባባል አስቀይሯል። ለዳሙቀቱ በረዶ ክረምት ማግባት ያስመረጣል ማግባት ነው ያሰኛል ሁለት አለማት እኔ ስባ አሜሪካ ከመጣው ጀምሮ የመኪናው ጮት ያምፕላንሱ በዛት በጣም አስጨነቀኝ ከንጦጦ የሚመጣው እንጨት ተሸክሞ አህያው ናፈቀኝ። ሶስተኛ ዳናዊት መክበብ በቅርብ ጊዜ መጥቶ ከፍተኛ ተመልካችና ተቀባይነት ያገኘው ቃና ቴሌቪዥን አዘጋጅና አቅራቢ የሆነችው ዳናዊት መክበብ ስማቸውን ከቀየሩ ታዋቂ ሰዎች አንዷ ናት። ዳናዊት የቀድሞ ስሟ ወላንሳ መክበብ ሲሆን አሁን ግን የምትጠራው ዳናዊት መክበብ ተብላ ነው። ሰምከን ሳላነሳ ሁለተኛ ድምጻዊ ሚካያስ ቸርነት ዝነኛው ድምጻዊ ሚካያስ ቸርነት ስማቸውን ከቀየሩ ሰዎች አንዱ ሲሆን የቀድሞ ስሙ ደቻሳ ቸርነት ለውጦ ሚካያስ ቸርነት በሚል መጠሪያ ስም ይዟል። አንደኛ ጠቅላይ ሚኒስትር ዶክተር አብይ አህመድ በአሁን ሰዓት ላይ ኢትዮጵያን በመምራት ላይ የሚገኙት ጠቅላይ ሚኒስትር ዶክተር አብይ አህመድ ስማቸውን ከቀየሩ ዝነኛ ታዋቂ ሰዎች መካከል አንዱ ናቸው። ጠቅላይ ሚኒስትር ዶክተር አብይ አህመድ በደርግ አብዮት በፈነዳበት ጊዜ የተወለዱ መሆናቸውን ለማረጋገጥ የተቻለ ነገር ሲሆን ስማቸውም አብዮት እንደነበር ለማወቅ ተችሏል። ከጊዜ በኋላ ግን ስማቸው ወደ አብይ ተቀይሮ ጠቅላይ ሚኒስትር አብይ አህመድ ተብለው ይጠራሉ።
ስማቸውን ሊቀይሩ የሚችሉ ሲሆን እነሆ ለዛሬ ይዘንላችሁ የቀረብናቸው እነዚህ ነበሩ። ስለተከታተላችሁን እናመሰግናለን።